Vecino, io mi appesetto, io le piene in bar. Vecino, te sta mi sette, mi disse che va. If I was it, I said it, yeah. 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 Na bazino minoro shabia rabadia mas As uta kaustu. As. Bemal lawa lablay ba. Yetinyaum bashita yallabach. I command sickness. I command diabetes. I command as. I command hypertension. I command liver cases. In the name of the Lord Jesus Christ, I command it to lift from you. Live now, Jesus Christ of Nazareth. Asmi no mi amo. Okay. Listen to gize no asmi mi amo. Koyu tu at kalajinatu a jemero. Na yafnoan. Na baka already dakmol indezin ti ayot no. Ah. Itamamo su no. Yeah. Jesus. La koyu tu alalshi? ሐኪም ቤት ከዚህ በፊት ሄዶ ነበር? ሄዶ አላከም ቤት። አስ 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 ውጣ ከውስጡ ውጣ ይሰማል አስም ራሱ አውጣ አስምን አዋራውት አስምን ሳወራው ይሰማል ይቀበላል ውጣ አስ የታለ አውጣው መሬት አርግ መሬት አስ አስ አውጣ ቶሎ ኮስቱ ኮስቱ ቶሎ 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 የዘጋውን ላውጣ ክባው አስም ይወጣ ነው ሉክ አስ ልክ አጋንንት ውጣ ሲባል እንደሚሰማው በሽታ ራሱ የእግዚአብሔርን ድምጽ ይሰማል አሜን አስ ውጣ ሲባል አስ መውጣት ጀመረ ዛሬ ስኳር በሽታ ደም ግፊት HIV የውስጥና የውጭ ደዌ የጉበት ህመም በኢየሱስ ክርስቶስም እንዲወጣ አዝዣለሁ አሜን ወይኔ ውጣ አውጣ አውጣ ተመልከቱ ከውስጡ የሚወጣውን ቻንካቺ አቱ ብራሲያ ከልጣ አስ አውት ካም አውት አውጣ ሁሉንም አውጣው የስ ይወጣም ይወጣም ክብር ለእግዚአብሔር ስጡ ምክንያቱም ሰምቷል ክብር ክብር የእግዚአብሔርን ቃል ሰምቷል አስ ቻካራ ፋሲያ አውጣው በመላው ዓለም ላይ ያላችሁ የትኛውን በሽታ ያለባችሁ አይ ኮማንድ ሲክነስ አይ ኮማንድ ዳያቤቲክስ አይ ኮማንድ አስ አይ ኮማንድ ሃይፐርቴንሽን አይ ኮማንድ ሊቨር ኬዝስ ኢን ዘ ኔም ኦፍ ዘ ሎርድ ጂሰስ ክራይስት አይ ኮማንድ ቱ ሊፍት ፍሮም ዩ ሊቭ ናው Jesus Christ of Nazareth. በኢየሱስ ክርስቶስን በሽታ እንዲወጣ አዝዣለሁ በሽታ ሁሉ ከላያችሁ ላይ እንዲወጣ አዝዣለሁ
የዶክተር ቀጠሮ የተሰጠው የቀዶ ጥገና ቀጠሮ የተሰጠው አውት በኢየሱስም አሜን አዝዣለሁ። ኢየሱስ ክርስቶስ ይባረክ አሜን። እየሰሙ ነው በሽታ ይሰማል። አጠገባችሁ ያለው ሰው በሽታ ይሰማል በሉ። በሽታ ይሰማል። የእግዚአብሔርን ቃል ይሰማል በሉ። የእግዚአብሔርን ቃል ይሰማል። ቅባት ያለበትን ቃል ይሰማል በሉ። ቅባት ያለበትን ቃል ይሰማል። ይታዘዛል በሉ። ይታዘዛል። ስለዚህ ከኔ ውስጥ በሉ። ስለዚህ ከኔ ውስጥ ማንኛውንም በሽታ እንዲወጣ አዛለሁ። አዛለሁ። ውጣ በሉ። ውጣ። እየወጣ ነው። አሜን። ታንክ ዩ ጂሰስ። አውት በቃ የስ ይወጣል። ይወጣል። የሚወጣው ደምና ክታ የተቀላቀለበት ነገር ይሄ ልቡ ላይ የተቀመጠው ነው። ከዛሬ ጀምሮ በሽታ የለም። አሜን። ረሽም አመታልሽ ሉክ ዌት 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 እንዳለቀው ጭ እዚያም ጭ ነይ አውጪ። እያንዳንዱን አሳይ። የሚወስደው መድኃኒት ይሄ ታዘዘለት። ሌላስ? ያዥ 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 በጅሽ አንድ ሰው እዚህ ጋር ይሄ ሌላውንም አውጪ። ሉክ ይሄ ሁሉ የታዘዘለት መድኃኒት ነው። ይሄ ምንድን ነው? እሱ ሲያፍን ነው እ ሲያፍን በቃ ሲያፍነው በላዩ ላይ የሚያረገው ነው። እና በዚህ ነው የሚኖረው። ሻቢያ ራባድ ያማስ እግዚአብሔር አምላክ ዛሬ ታምራት እንደሚያረግ ታምኛለሽ? አሜን። ኦኬ ወንድሜ ተነስ፣ ቁም፣ ተነስ፣ ቁም። ባቶይ ሳምባውን ነጻ አረኩኝ። አሜን። ሃሌሉያ። yes he's free ተነስ። ነጻ ነው፣ ነጻ ነው፣ ነጻ ነው። አሜን፣ አሜን። ተፈታ፣ ነጻ ነህ፣ ተፈውሳ። ጌታ ኢየሱስን አመስግን። ሃሌሉያ! ሃሌሉያ! yes ሃሌሉያ! glory ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ይሁን። ሁሉን ከጌታ ጋር አሜን፣ አሜን፣ አሜን። ድላ ስለምዶኛ ሰይጣን ማሽ ረግጬ ወልፋለሁ። ኢየሱስ ነው ጉልበቴ ስልጣኑን የሰጠኝ አሸናፊው ጌታ ሸናፊ ዳመጣ የዜማ ወራቱ ደስ ይለብለበት መለክ በቤቱ ያማረ ዝማሬ እኔውም ለሱ ነው የዛንበሳ ንጉስ ለሆነው ጌታ የደስታዬ እዘምራለሁ። ለጌታ የደስታዬ ጩኸት የደስታዬ ጩኸት ለንጉስ ንጉስ የደስታዬ ጩኸት የደስታዬ ማሸብሸብ ጀመረ። በሽተኛው ተፈታ። ኢየሱስ አሹ እንኳን ደስ አለ። የእግዚአብሔር ሰው እሺ፣ የእግዚአብሔር ሰው በእውነት አሁን የሆነው እጅግ አስደናቂ ነገር ነው። ኦኬ። ይህ ወንድማችን እንደሚታየው በመካከለኛ እድሜ ላይ እንዳለ ይታያል። እሺ። ይህ ወንድማችን ይህ የአስም በሽታ ከህፃንነቱ ጀምሮ ከተወለደ ጀምሮ እስከዚህ ቀን ድረስ ከሱ ጋር አብሮ የኖረ የአስም በሽታ ነው። ማይ ጋድ። አሁን ግን የእግዚአብሔር ሰው ጸለየ፣ ፍጹም ነጻ ሆኖ። ክብር ለጌታ ለኢየሱስ ክርስቶስ ይሁን፣ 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 ይሁን። ያው ያጨበጨበ ለእግዚአብሔር ክብር። ያው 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 ዓለም ሁሉ ያየ ኢየሱስ ክርስቶስ የሚፈውስ ጌታ መሆኑ ተገልጧል። አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። ዝማሬውን ለጌታ ክብር እያሰማን
ለእግዚአብሔር ክብር እየሰጠን እንኳን ደስ አለ። ከዚህ በኋላ በመድኃኒት አስኖር እንኳን ደስ አለ። ተባረክ። ኢየሱስ ክርስቶስ ካንተ ጋር። አሜን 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 አሜን። ደስ ይላችሁ ይዱ። ደስ ይላችሁ ይዱ። ወዘ የደስታዬ ለነጉሰ ንግስት የደስታዬ የደስታዬ። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ